ጤና ይስጥልኝ። የዛሬ ታህሳስ 10 2012 ዓ.ም ምህረት የኢትዮጵያ ነገ ዜናዎችን ይዤላችሁ ቀርቤያለሁ። በቅድሚያም ራሶቹን ኢትዮጵያ ሳተላይት ማምጠቄ የቅንጦት ሳይሆን የመኖርና ያለመኖር ጉዳይ ነው አለች። ዛሬ በወላይታ ሰዎች በቁጥጥር ስር ዋሉ። የወብን አመራሮችም ታስረዋል። ህወሓትና ፌደራል መንግስት ወደ ለየለት ግጭት እያመሩ መሆናቸውን አንድ የህወሓት ባለስልጣን አረጋግጡ። ጀርመናዊው ግለሰብ በአዲስ አበባ ለደታ ፍርድ ቤት በ10 ዓመት ጽኑ እስራት ተቀጡ። የአዋሽ ወልዳያ የባቡር ፕሮጀክት የኤሌክትሪክ ኃይል እንዲቀርብለት ጠቅላይ ሚኒስትር ጽፈት ቤት አዘዘ። ዜናዎችን በዝርዝር ኢትዮጵያ ሳተላይት ማምጠቄ የቅንጦት ሳይሆን የመኖርና ያለመኖር ጉዳይ ነው አለች። ኢትዮጵያ በታሪኳ የመጀመሪያ የሆነችውን ሳተላይት ከቻይና የሳተላይት ማስወንጨፊያ ጣቢያ ዛሬ ማለዳ ወደ ህዋ ልካለች። ለግብርና፣ ለማዕድን፣ ለአካባቢ ጥበቃ፣ ለአየር ንብረት ጥበቃና ለመልካ ምድር ጥናት የመረጃ አገልግሎትን ትሰጣለች ነው የተባለው። ETRSS 01 የተሰኘችው ሳተላይት ሙሉ ወጪዋ በቻይና መንግስት ተሸፍኖ የተገነባች ሲሆን በግንባታው 20 ኢትዮጵያውያን ባለሙያዎች ከቻይና አጋሮቻቸው ጎን ተሰልፈው ከፍተኛ አስተዋጽኦ ማበርከታቸው ተነግሯል። ከቻይና 6 ሚሊዮን ዶላር ተለግሶ የተሰራችው ይህች ሳተላይት በአጠቃላይ 210 ሚሊዮን ብር እንደፈጀች ተነግሯል። ያም ማለት በአሁኑ ምንዛሬ ሲሰላ 186 ሚሊዮን ብር አካባቢ ከቻይና የተለገሰ ሲሆን ቀሪው 24 ሚሊዮን ብር ደግሞ ኢትዮጵያ መሸፈኗን ያመለክታል። የሳተላይቷ የመረጃ መቀበያ እንጦጦ ላይ እንደሆነ ታውቋል። ከማምጠቅ ስራው ጀምሮ ቁጥጥሩ ሙሉ በሙሉ እንጦጦ ላይ በኢትዮጵያውያን የህዋ ዘርፍ ባለሙያዎች ይከናወናል። ይህ ሳተላይት የማምጠቅ ስራ ከተለያዩ አካላት 10 ሚሊዮን ዶላር የገንዘብ ድጋፍ ማግኘቱም ታውቋል። 70 ኪሎ ግራም የሚመዝነው ሳተላይት ዛሬ ታህሳስ 10 ቀን 2012 ዓ.ም ማለዳ ከቻይና መምጠቁ በቀጥታ በኢትዮጵያ ቴሌቪዥን ፕሮግራሞች ታይቷል። የኢትዮጵያ ሳተላይትና ቴክኖሎጂ ኢንስቲትዩት ዋና ዳይሬክተር ዶክተር ሰለሞን በላይ ህዋ እንደ ኢትዮጵያ ላሉ ሀገሮች የመኖርና ያለመኖር ጥያቄ ነው፣ ቅንጦት አይደለም ሲሉ አስረድተዋል። በህዋ ምርምር የዛፍ ቁጥር፣ የአየር ንብረት ለውጥና ሌሎችም መረጃዎች ከተሰበሰቡ በኋላ እንደ ጎርፍ ያሉ አደጋዎች ከመከሰታቸው በፊት መተንበይ ይቻላል። ኢትዮጵያ እነዚህ መረጃዎች ሳተላይት አምጥቀው ፎቶ ከሚያነሱ ሀገሮች ትገዛ እንደነበር ታውቋል። ዶክተር ሰለሞን እንደሚሉት ከአምስት ዓመት በፊት በተሰራ ጥናት መሰረት ኢትዮጵያ የሳተላይት መረጃን ለመግዛት በዓመት 250 ሚሊዮን ብር ታወጣለች። ጥናቱ ለደህንነት የሚወጣውንና ዩኒቨርሲቲዎች የሚከፍሉትን አያካትትም ተብሏል። አፍሪካ ውስጥ መሰል ሳተላይት ለሌላቸው ሀገሮች መረጃ መሸጥም እንደሚቻል ታውቋል። የኢትዮጵያ ሳይንስና ቴክኖሎጂ ኢንስቲትዩት ዋና ዳይሬክተር ትልቅ ቢዝነስ ነው በማለትም ጅምር እንቅስቃሴውን ይገልጹታል። ሲያስፈልግ መረጃ እንሸጣለን፣ ከኛ የላቀ ቴክኖሎጂ ካላቸው ሀገሮች ጋርም መረጃ መለዋወጥ ይቻላል ብለዋል። ዓለም በህዋ ጥናት ቴክኖሎጂ እየመጠቀ ሄዷል። ኢትዮጵያ ከተቀረው ዓለም አንጻር ጀማሪ ናት። አፍሪካ ውስጥ ናይጄሪያ፣ ደቡብ አፍሪካ፣ አልጄሪያ እና ግብጽ ጥሩ ስም አላቸው ብለዋል። ዛሬ በወላይታ ሰዎች በቁጥጥር ስር ዋሉ። የወብን አመራሮችም ታስረዋል። በወላይታ ዞን ክልል የመሆን ጥያቄን ካቀረበበት አንደኛ ዓመት ጋር በተያያዘ በተደረገ እንቅስቃሴ ምክንያት በወላይታ ሶዶ ከተማ በቁጥጥር ስር ውለው የነበሩ ግለሰቦች መለቀቃቸው ታውቋል። ከተከሰተው ችግርና አደጋ አዘል እንቅስቃሴ ጋር በተያያዘ በጸጥታ ኃይሎች ተይዘው ከነበሩት ሰዎች መካከልም የወላይታ ብሔራዊ ንቅናቄ ጽህፈት ቤት ኃላፊ ከሆኑት ከአቶ አንዷለም ታደሰ በስተቀር ሁሉም መለቀቃቸው ተረጋግጧል። የወላይታ ህዝቦች ዲሞክራሲያዊ ግንባር የወጣቶች ክንፍ አመራር አቶ አሸናፊ ከበደ ዛሬ ማለዳ የወላይታ ዞን የክልልነት ጥያቄው አንድ ዓመት መሙላቱን በማስመልከት ሰልፍ ለማካሄድ ከወጣቶች ጋር ተሰብስበው ባሉበት በቁጥጥር ስር ውለው እንደነበር ገልጸዋል። ከእርሳቸው በተጨማሪ የኦህዴግ አባል የሆኑት አቶ ወርቅነህ ገበየሁም ሊያካሂዱት የነበረውን ሰልፍ ያልተፈቀደ ነው በሚል መያዛቸውን ጠቁሞ ከተያዙ በኋላም ወደ ፖሊስ ጣቢያ እንዳልተወሰዱ ይፋ አድርገዋል። ምንም አይነት የኤሌክትሮኒክስ ግንኙነት እንዳናደርግ ታግደን እንድንቆይ ከተደረግን በኋላ በመነጋገር ተለቀናል ሲሉም የነበረውን ሂደት ገልጸዋል። በወላይታ ሶዶ ከተማ የሀገር ሽማግሌ የሆኑት አቶ ነጋ አንጎሬ የወላይታ ህዝብ
የክልል ጥያቄ ዛሬ ታህሳስ 10 ቀን 2012 ዓ.ም ተመረጠ መሙላቱን በማስመልከት ሰልፍ ማድረጋቸውን ገልጸዋል። የከተማው አስተዳደርም የወላይታ ሶዶ ከተማ ነዋሪዎች፣ የሀገር ሽማግሌዎች፣ ወጣቶች፣ ሴቶች፣ ነጋዴዎች፣ የመንግስት ሰራተኞች በወላይታ ዞኑ ከተማ በሚገኘው ጎተራ አዳራሽ ውይይት ማድረጋቸውን በፌስቡክ ገጹ ላይ አስነብበዋል። አቶ አሸናፊ የክልልነት ጥያቄውን ካቀረቡ አመት እንደሞላቸው በማስተዋወስ በህጉ መሰረት ከዛሬ ጀምሮ በደቡብ ክልል ስር አይደለንም ያሉ ሲሆን የወላይታ ሶዶ ከተማ ከዛሬ ማለዳ ጀምሮ ከማንኛውም እንቅስቃሴ ታቅባ ጸጥ ረጭ ብላ መዋሏን ነዋሪዎች ይናገራሉ። በከተማዋ የትራንስፖርትም ሆነ የማህበራዊ አገልግሎት አለመኖሩን ያመለከቱት ነዋሪዎች የመከላከያ ሰራዊት አባላት ግን በከፍተኛ ቁጥር ተሰማርተው እንደሚገኙ አረጋግጠዋል። ከዚህ በፊት የሲዳማን ክልልነት ጥያቄ የተነሳ ከፍተኛ የሆነ እልቂት ተፈጥሮ እንደነበር የሚዘነጋ አይደለም። ህወሓትና ፌደራል መንግስት ወደ ለየለት ግጭት እያመሩ መሆናቸውን ባለስልጣኑ አረጋገጡ። የትግራይ ክልል በተደጋጋሚ ያጋጠመኝ ነው ባለው ችግር ሳቢያ ከፌደራል መንግስት ጋር ያለው ግንኙነት በጣም አሳሳቢ የሆነ ደረጃ ላይ እየደረሰ መምጣቱን የክልሉ ከፍተኛ ባለስልጣን የሆኑት ዶክተር አብርሃም ተከስተ ተገለጹ። ከትናንት በስቲያ ለስራ ጉብኝት ወደ ትግራይ ክልል ጉዞ ሊያደርጉ የነበሩ የሻንሺ ግዛት ልዑካን በፌደራል መንግስት ትዕዛዝ ወደ ትግራይ ክልል እንዳይጓዙ ተደርጓል ሲል የትግራይ ክልል መንግስት ቅሬታውን ካሰማ በኋላ ነው ባለስልጣኑ ከላይ የሰፈረውን አስተያየት ለቢቢሲ የተናገሩት። በምክትል ፕሬዚዳንት ማዕረግ የትግራይ ክልል የንግድና ኢንቨስትመንት ቢሮ ኃላፊ የሆኑት ዶክተር አብርሃም ተከስተ በቁጥር 6 የሆኑት አባላቱ ከቻይና ወደ ኢትዮጵያ ከመጡባቸው ምክንያቶች አንዱ ከትግራይ ክልል ጋር በልማትና አቅም ግንባታ ዙሪያ ለመተባበር የሚያስችል ስምምነት ለመፈራረምና ጉብኝት ለማድረግ ነበረ ካሉ በኋላ ልዑካኑ ከትላንት በስቲያ ከፌደራል መንግስት ጋር የነበራቸውን የስራ ቆይታ አጠናቀው አመሻሹን ወደ መቀሌ ለመብረር አዲስ አበባ ቦሌ ዓለም አቀፍ አየር ማረፊያ ቢገኙም ወደ ትግራይ መጓዝ እንደማይችሉ ተነግሯቸው ከአውሮፕላኑ እንዲወርዱ ተደርገዋል ሲሉ ገልጸዋል። የመቀበላቸውን የነበርኩ አውሮፕላኑ ቢያርፍም እንግዶቹን ይዞ አልመጣም። ይህንን ተከትሎ ባደረግኩት ማጣራት የሚያስፈልገውን ጨርሰው አውሮፕላን ውስጥ ከገቡ በኋላ መሄድ እንደማይችሉ እንደተነገራቸው ነው የሰማነው ይላሉ ዶክተር አብርሃም። እንግዶቹ ወደ ትግራይ ክልል እንዳይጓዙ የሚከለክል ምንም ምክንያት የለም ያሉት ዶክተር አብርሃም የግዛቷ አስተዳዳሪዎች ወደ ትግራይ እንዳይሄድ መደረጋቸው ተቀባይነት የሌለው ነው ሲሉ አጣጥለዋል። ወደ ትግራይ ይሄዳሉ ተብሎ ማስፈራሪያ የሚደርስባቸው ምሁራን፣ ተቋማት፣ ባለሀብቶችና የውጭ ሀገር ዜጎች አሉ። ይህንንም የዚህ አካል አድርጌ ነው የማየው የሚሉት ዶክተር አብርሃም በትግራይ ህዝብ ላይ ፖለቲካዊ እና ኢኮኖሚያዊ ጫናዎች ይደረጋሉ ሲሉ ተደምጠዋል። ዶክተር አብርሃም በትግራይ ክልልና በፌደራል መንግስት መካከል ያለው ግንኙነት በጣም አሳሳቢ ነው ሲሉ የገለጹ ሲሆን ግንኙነቱን ለማሻሻል የትግራይ ክልል ለመወያየት ሁል ጊዜም ቢሆን ዝግጁ መሆኑን ተናግረዋል። ሁኔታዎች በጣም እየተወሳሰቡ እየሄዱ ነው። የፌደራል መንግስቱ ይህን ቆም ብሎ ማጤን አለበት። እንደ አገር እንድንቆም ያስቻለን ስርዓት አለ። ይህ ስርዓት መከበር አለበት። ያጎደልነው ነገር ካለ መጠየቅ አለብን። ሌላውም እንደዚያው ሲሉ የልዩነቱ ምንጭ ለማለሳለስ ሞክረዋል። በትግራይ እና በፌደራሉ መንግስት መካከል የተፈጠረው ልዩነት በወዳጅነትና በመቀራረብ ለመፍታት ለምን ለመፍታት እንዳልተቻለ ለቀረበላቸው ጥያቄ ከአንዳንዶቹ ጋር ግንኙነታችን እንዳለ ነው፣ ስንገናኝ የልብ የልባችንን እናወጋለን፣ ይሁን እንጂ መሰረታዊ የሆነ የፖለቲካ ልዩነት ተፈጥሯል የሚል ግንኙነትና ወዳጅነቱን የይስሙላ መሆኑን ያረጋግጣል ተዋል። በትግራይ ባለስልጣናትና በመንግስት ባለስልጣናት መካከል የሚደረጉ ዘለፋዎች አሁንም ቀጥሏል። ጀርመናዊ ግለሰብ በአዲስ አበባ ልደታ ፍርድ ቤት የ10 ዓመት ጽኑ እስራት ተቀጡ። የፌደራሉ ከፍተኛ ፍርድ ቤት የልደታ ምድብ ችሎት በትውልድ ጋናዊ በዜግነት ጀርመናዊ የሆኑት ግለሰብ ሐሰተኛ ሰነድ ከውጭ አገር በማስገባትና በመጠቀማቸው ምክንያት በቀረበባቸው ክስ ጥፋተኛ ናቸው በማለት የ10 ዓመት ጽኑ እስራት ፈርዶባቸዋል። ከአንድ ዓመት በፊት የፓን አፍሪካስ ካውንስል ተወካይ እንደሆኑና የአፍሪካ ህብረት ቅርንጫፍ ባንክን በአዲስ አበባ ለመክፈት ነው የመጣሁት በሚል በቦሌ ክፍለ ከተማ ወረዳ 02 የሚገኝ ህንፃ በወር $55,000 እከራያለሁ በሚል ወደ ድርጅት ባለቤት በመቅረብ አማላይ ውል መጠቀማቸውን ያቀረበ ክስ ያስረዳል። በደላላ አማካኝነት ባለ 7 ወለል ህንፃዎችን ያከራዩት የዛፍ ፋርማሲቲካልስ ዋና ስራ አስኪያጅም ለ7 ወር የኪራይ ገንዘባቸውን ቢጠብቁ የውሃ ሽታ በመሆኑ በጥርጣሬ ለፌደራል ፖሊስ ማመልከት ግድ እንደሆነባቸው ያስረዳል።
ይሄዳሉ። ፖሊስም ባደረገው ማጣራት ቀርቦ የነበረው $33,000 የሚያወጣ የባንክ ማስተማመኛ በታንዛኒያ ተሰርቶ የሐሰት ሰነድ መሆኑን ማረጋገጥ ችሏል። ጀርመናዊው ግለሰብ ህንጻውን ከተከራዩና ፍቃድ ካገኙ በኋላ ከኢትዮጵያ ባንኮች ገንዘብ የመዝረፍ ሐሳብ ነበራቸው ሲል ሌሎች በተከሳሽ ቤት የተገኙ ሰነዶችን በመጥቀስ ክስ መስርቷል። ተከሳሽን የዋስ መብት የከለከለው ፍርድ ቤቱ የሰጡትን የእምነት ክህደት ቃላቸውንና የቀረበባቸውን ማስረጃ በማረፊያ ቤት በማቆየት እስከ አንድ ዓመት ተከታትሎ ብይን ሰጥቷል። በዚህም መሰረት ግለሰቡ በ10 ዓመት ጽኑ እስራትና በ500 ብር ይቀጥቷቸዋል። ተጠርጣሪው በፌደራሉ ከፍተኛ ፍርድ ቤት በሌላ መዝገብ ተጨማሪ ክስ እየተከታተሉ እንደሆነም ያገኘነው መረጃ ይጠቁማል። የአዋሽ ወልዲያ የባቡር ፕሮጀክት የኤሌክትሪክ ኃይል እንዲቀርብለት ጠቅላይ ሚኒስትር ጽሕፈት ቤት ተዘዘ። ሙሉ ለሙሉ ስራውን ቢያጠናቅቅም የኤሌክትሪክ ኃይል ባለማግኘቱ ምክንያት ስራ መጀመር ያልቻለው የአዋሽ ወልዲያ ሐራ ገበያ የባቡር ፕሮጀክት ኃይል እንዲቀርብለት ጠቅላይ ሚኒስትር ጽሕፈት ቤት ተዘዘ። ሰሞኑን ከፍተኛ ባለስልጣናት በተሳተፉበትና በጠቅላይ ሚኒስትር ጽሕፈት ቤት በዝግ በተካሄደ የፕሮጀክት ስብሰባ ላይ ነው ቀጠን ያለው ውሳኔ የተላለፈው። ውሳኔው በፍጥነት እንዲፈጸም ማስጠንቀቂያ ዘል ደብዳቤ ለሚመለከተው ተቋም መጻፉንም ከታማኝ ምንጮቻችን ማረጋገጥ ይችላል። በጠቅላይ ሚኒስትሩ የመሰረተ ልማት አማካሪ ጃንጥራር አባይ፣ የትራንስፖርት ሚኒስትር፣ የኢትዮጵያ ኤሌክትሪክ ኃይል፣ የገንዘብ ሚኒስትርና የምድር ባቡር ኮርፖሬሽን የተሳተፉበት ስብሰባ ሲያወዛግብ የቆየውን የገንዘብ ምንጭ የባቡር ኮርፖሬሽን እንዲሸፍን ከስምምነት ላይ ተደርሷል። ኢትዮጵያ ኤሌክትሪክ ኃይል አስፈጻሚ ዶክተር አብርሃም በላይ ከስብሰባው በኋላ እስካሁን ምንም አይነት ውዝግብ አልነበረም፣ ለዚህ ስራ የተዘጋጀ በጀት ስላልነበረ ክፍተቱ ተፈጥሯል፣ አሁን ግን ወጪው በኮርፖሬሽኑ ተሸፍኖ ኃይል እንዲቀርብ ተወስኗል ሲሉ ለመገናኛ ብዙሃን ተናግረዋል። ይህ ፕሮጀክት ስራው ቢጠናቀቅም የኤሌክትሪክ ኃይል አቅርቦት ባለማግኘቱ አገልግሎት ለመስጠት እንዳልተቻለ ኢትዮጵያ ነገ ቀደም ሲል ምንጮቹን በመጥቀስ መረጃውን ለህዝብ ማድረሱን የሚታወቅ አይደለም። አድማጮች፣ ዜናዎቹ እነኚህ ነበሩ። ጤና ይስጥልን። ዩቲዩብ ቻናላችንን ሰብስክራይብ በማድረጎ እናመሰግናለን።